ግብጾች ኢትዮጵያ ሷንን ልታፈርስ ነው የሚል ፕሮፓጋንዳ መንዛት ጀመሩ። ምርጫ ቦርድ ባልተጠበቀ ምክንያት ከሚሊየን በላይ ድምጽ መስጫዎችን አቃጠለ። ትውልደ ኢትዮጵያዊቷ ያለም ሪከርድ ሰበረች። ሰላም የተወደዳችሁ የፈታዴሊ ቤተሰቦች፣ የለተሰኙ የትኩስ መረጃዎች ማዕዳችሁ እነዚህን መሰማት ያለባቸው ርዕሶች ይዛላችሁ ቀርባለች። እስከ ፍጻሜው መልካም ቆይታ። ግብጾች አስዋንን ሊያፈርሱብን ነው በሚል ስጋት እየራዱ መሆኑ ተሰማ። ግብጻዊው የጦር ተንታኝ የኢትዮጵያን አየር ኃይል ከአመሰራረቱ ጀምሮ እስከ ዛሬ ያለውን ብቃት በአረብኛ ፕሮግራማቸው ላይ ትላንት አንድ በአንድ እያነሳ ገለጻ ሲሰጥ ውሏል። ዝርዝር ትርጉሙን ወንድማችን ኡስታዝ ጀማል አቀረበው። በጣም ደነቀኝ፣ ስገረም አመሸሁ፣ ለውድ ኢትዮጵያውያንም ላካፍላችሁ ወደድኩ ሲል ደጀን ያሰፋ እንደሚከተለው ያጋራናል። ግብጻዊው ተንታኝ ንግግሩን የሚጀምረው እንዲህ ብሎ ነው። ስለ ኢትዮጵያ አየር ኃይል ብቃት የማታውቁትን ላስታውቃችሁ ብሎ ነው። ይቀጥልና የአስዋንን ግድብ የሚያሰጋው የኢትዮጵያ አየር ኃይልን ብቃት ላስቃኛችሁ ይላል። ከዛም በኢትዮጵያና በግብጽ መካከል ያለው ግንኙነት ተበላሽቶ ውጥረት ነግሶና መሪዎቹ ዛቻ እየተቀያየሩ ባሉበት በዚህ ወቅት ግብጽ ውስጥ ያለውን አስዋን ግድብ የሚያሰጋው ጉዳይ የኢትዮጵያ አየር ኃይል ብቃት ነው በማለት ወደ ዝርዝሩ ይገባል። ንግግሩ በስጋት ተጀምሮ በስጋት ያልቃል። ግብጻዊ ተንታኝ ከተናገራቸው ንግግሮች መሃል የኢትዮጵያ አየር ኃይል በአጼ ኃይለ ሥላሴ ዘመን በ1929 እንደተመሰረተ ከ1929 እስከ 1936 ኢትዮጵያ 19 የጦር አውሮፕላኖች እንደነበሯት፣ ጣሊያንን ካስወጣች በኋላ በ1944 የአየር ኃይሏን ዳግም እንዳደራጀችና የአየር ኃይል ማሰልጠኛ ተቋም እንደተከፈተች፣ የተወሰኑ አውሮፕላኖች ወይም ጀቶችና መምህሮችን ከፈረንሳይና ከአሜሪካ እንዳገኘች፣ ከዚያም ማሰልጠኛ ተቋሟን አስፋፍታ 75 ቶፕ ሰልጣኞችን እንዳስመረቀች፣ በ1957 ከስዊዝ ሀገር ኤፍ 83 የሚባሉ 3 የጦር አውሮፕላኖች ወይም ጀቶችን እንዳገኘችና ይህም በወቅቱ ቤስት የሚባል እንደነበር፣ በ1965 እስከ 1970 አሜሪካ ለኢትዮጵያ ኤፍ 5 ኢኤስ የተሰኘ ሚሳኤል የሚተፋ ጀት እንደሰጠች፣ በጂሚ ካርተር ጊዜ ኢትዮጵያና አሜሪካ ግንኙነታቸው ተቋርጦ አሜሪካ ፊቷን እንዳዞረች፣ ከዚያም ኢትዮጵያ ከቀድሞ ወዳጇ ራሽያ ጋር ግንኙነቷን እንደቀጠለች፣ ራሽያም በወቅቱ አሉ የሚባሉ ሚግ 23፣ ሚግ 21፣ ሚግ 17 የተባሉ ተዋጊ ጀቶችን ሰጠቻት። በእነዚህ ጀቶችና በነበራት የአየር ኃይል ብቃት የሶማሊያ ጦርነትን ኢትዮጵያ በድል እንደተወጣች፣ ከዚያም ቀጥላ ኢትዮጵያ የአየር ኃይሏን በሚገባ እንዳደራጀች፣ በተለይ ኤፍ 16፣ ሚግ 23፣ ሚግ 27፣ ኤስዩ 25፣ ኤስዩ 30 እና ኤስዩ 27 ፍላንከር በሚባሉ ራሽያ ሰር ተዋጊ ጀቶች ራሷን እንዳስታጠቀች፣ እነዚህን ጀቶች ራሽያ የሰራቻቸው አሜሪካን ለመግጠም እንደነበር፣ ከእነዚህ ውስጥም ኤስዩ 27 ፍላንከር ጀቶች ከየትኛውም ጀት በላይ በአናት ላይ ሆኖ መብረር የሚችሉ መሆኑን፣ አንዱ ኤስዩ 27 ፍላንከር ጀት ለግጥሚያ ሲወጣ 8 ሚሳይሎችን፣ አርቢኬ መትረየሶችንና ረዥምና አጭር ተምዘግዛጊ አረሮችን የመሸከም ብቃት እንዳለው፣ በአንድ ሰዓት ውስጥ 3530 ኪሎ ሜትር እንደሚያቋርጥ፣ የጄቱ ክብደት 30450 ኪሎ ግራም እንደሆነ፣ 9400 ኪሎ ግራም መሳሪያ መጫን እንደሚችል በዝርዝር ይተነትናል። አክሎም ራሽያ ሰራሽ ሚል ኤምአይ 24 የተሰኙ 8 ሰው መጫን የሚችሉ አደገኛ ተዋጊ ሄሊኮፕተሮች አሏት ይላል። በዚያ ላይ ሚግ 23 አላት። ሶቪየት ሰራሹ ሚግ 23 ከእይታ ውጪ ቢዮንድ ቪዥዋል ሬንጅ የሆኑ ሚሳይሎችን የታጠቀ ነው ወዘተ እያለ በስጋት ይተነትናል። ከዚያም አለ ስጋት ተንታኙ፣ ኢትዮጵያ በዚህ ወቅት በአጠቃላይ ከ92 በላይ የጦር ጀቶችና አውሮፕላኖች እንዳሏትና ከነዚህም ውስጥ 24 ተዋጊ፣ 20 መለማመጃ፣ 9 ማጓጓዣ፣ 33 የጦር ተዋጊ ሄሊኮፕተር፣ 8 አጥቂ ልዩ አንቶኖቭ አውሮፕላኖች ወዘተ እንዳላት ያትታል። የማያውቀው እንዳለ ሆኖ በዚህም ሳቢያ ይላል የግብፁ ተንታኝ፣ በዚህ አቅሟ ኢትዮጵያ ከአፍሪካ አራተኛ ደረጃን ይዛለች። ይህ ትልቅ አቅም ነው። ያሏት ጀቶች እጅግ አደገኛ ናቸው። የኤስዩ 27 ጀቶች ባለቤት ናት። ኔቶ ይህ ራሽያ ሰራሹን ኤስዩ 27ን አይወደውም። ኔቶ በግልጽ አስቀምጦታል። በሰዓት ከ2500 ኪሎ ሜትር እስከ 3530 ኪሎ ሜትር ይምዘገዘጋል። ከኢትዮጵያ ግብፅ 2237 ኪሎ ሜትር ብቻ ነው። ይህም ከኢትዮጵያ ተነስቶ ግብፅ ለመድረስ አንድ ሰዓት አይወስድበትም ማለት ነው። አስዋን የተሰራበት አቅም ኤስዩ 27 በሚተፋቸው ሚሳይሎች የመፍረስ እድል አለው። በአንጻሩ ታላቁ የኢትዮጵያ ህዳሴ ግድብ በጀት ድብደባ እንደማይፈርስ አዋቂዎች አረጋግጠዋል። እንግዲህ በዚህ ስሌቱ ነው የግብፁ ተንታኝ አስዋን ግድብን የሚያሰጋው የኢትዮጵያ አየር ኃይል ብቃት እያለ በስጋት ተውጦ ሲተነትን ያመሸው። ታላቅ ምስጋና ለጀግናው አየር ኃይላችን፣ ታላቅ ምስጋና ለጀግናው መከላከያ ኃይላችን።
ግብፃውያኑ እንዲህ ተጨንቀው ቢተነትኑም እኛ ግን ሰላምና እድገት ፈላጊዎች ነን። ማንንም ለመጉዳት አስበንም ተመኝተንም አናውቅም በማለት ደጀን ያሰፋ ከወደ ግብፅ የተሰማውን መረጃ አጋርቶናል። ግብፅ ኢትዮጵያ ላይ ጦርነት ከከፈተች ከስምንቱ የአባይ ተፋሰስ ሀገራት ጭምር ነው የምትጣለው ያሉት ደግሞ ዓለም አቀፍ የሕግ ምሁሩ ዶክተር ግርማ ግዛው ናቸው። ሰሞኑን ግብፅ ከሱዳን ጋር ወታደራዊ ልምምድ እንዲሁም ከኬንያ ጋርና መለስ ቀለስ እያለች ዲፕሎማሲያዊና ወታደራዊ ልምምድ እያደረገች ትገኛለች። ይሄ የግብፅ እንቅስቃሴ ኢትዮጵያን በመጠኑም ቢሆን አስግቷል። የፕሪቶር ቢዝነስ ኮሌጅ ፕሬዝዳንትና ዓለም አቀፍ የሕግ ምሁሩ ዶክተር ግርማ ግዛው ኮሌጃቸው በአባይ ጉዳይ ላይ ምሁራንን ጋብዞ ትናንት አዲስ አበባ ላይ ውይይት አድርጎ ነበር። ፊደል ፖስትም ግብፅ ጦርነት ታነሳ ሳይሆን ዶክተር ግርማ ግዛውን ጠይቋቸው ነበር። በፍጹም ጦርነት ውስጥ ይገባሉ ብዬ አልገምትም። አንድን ሉዓላዊ የሆነ ሀገር ከራሱ የሚመነጭ ወንዝን ሌሎችን በማይጎዳ መልኩ በፍትሐዊነት በመጠቀሙ ጦርነት ልክፈት ብትልም ዓለም አቀፍ ሕግ ራሱ አይደግፍም። የአባይ ጉዳይ ችግር የሚመነጨው ከራሳቸው ከሱዳንና ግብፅ ነው። ለወንዙ ከ85 በመቶ በላይ ድርሻ ያላትን ኢትዮጵያን ሳያሳትፉ ለራሳቸው ብቻ የሚፈሰውን የወንዙን ውሃ መከፋፈላቸው ዓለም አቀፍ ሕግን ጥሰዋል። ዓለም አቀፍ ሕግ ድንበር ተሻጋሪ ወንዞች ፍትሐዊ ክፍፍል ይኖራቸዋል እንጂ ሊያውም የወንዙ መነሻ ያልሆኑ አገሮች ብቻቸውን ይውሰዱ አላለም። አንድ ሰው ከቤቱ ውሃ ካለ ቢጠማው ጎረቤቱን ውሃ ቢቸግረው መጀመሪያ ራሱ ጠጥቶ ካረካ በኋላ የተረፈውን ለጎረቤቱ ይሰጠዋል። ኢትዮጵያ ግን ተጠምታ ግብፅን ያጠጣችው፣ አሁን ራሴ ልጠጣ ስትል መኮነን የለባትም መታገዝ እንጂ። ግብጾች ይህንን እውነታ ያውቃሉ። ሕግ እያለ ሕግን ጥሰው ነገሮችን በኃይል ላስከብር ቢሉ ዋጋ ይከፍላሉ። የላይኞቹ ተፋሰስ ሀገራት ኬንያ፣ ኡጋንዳ፣ ታንዛኒያ፣ ኮንጎ፣ ብሩንዲ፣ ሩዋንዳ፣ ደቡብ ሱዳንና ኤርትራ በአባይ ወንዝ በእነሱም ስለሚያልፍ ነገ ብዙ ነገር መስራት ይፈልጋሉ። ግብፅ ይሄ አይሆንም ብላ የህዳሴን ግድብ ላይ ጦርነት ብትከፍት እነሱንም በተዘዋዋሪ እንደ ኢትዮጵያ ግድብ ብትሰሩ አትጠቀሙም እያለች ስለሆነ ከእነዚህ ሀገራት ጋር ጸብ ውስጥ ነው የምትገባው። ብቻዬን ልብላ የሚባልበት ዘመን አይደለም። ጊዜው በጋራ ተስማምተክ በፍትሐዊ ክፍፍል በሰላም የምትካፈልበት ጊዜ ነው በማለት ተናግረዋል። ወደ ሁለተኛው መረጃችን እንለፍ። ምርጫ ቦርድ ባልተጠበቀ ምክንያት ከሚሊዮን በላይ ድምፅ መስጫዎችን አቃጠለ። የኢትዮጵያ ብሔራዊ ምርጫ ቦርድ የባልደራስ ለእውነተኛ ዴሞክራሲ ፓርቲ አመራሮች አቶ እስክንድር ነጋ፣ አቶ ስንታየው ቸኮልና ወይዘሮ ቀለብ ስዩምን በእጩነት የመመዝገብ ሂደት መጀመሩንና ለሚወዳደሩባቸው ቦታዎች ቀደም ሲል አሳትሟቸው የነበሩት 1.3 ሚሊዮን የድምፅ መስጫ ወረቀቶች እንዲቃጠሉ ትዕዛዝ ማስተላለፉን ለፍርድ ቤቱ አስታውቋል። የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ለፌዴራል ከፍተኛ ፍርድ ቤት አንደኛ የምርጫ ጉዳዮች ችሎት ግንቦት 26 ቀን 2013 ዓ.ም እንደተናገሩት ባልደራስ ፓርቲ ቀደም ሲል አስመዝግቧቸው በነበሩ እጩዎች ምትክ ማስመዝገብ የሚፈልጋቸውን እጩዎች እንዲያሳውቅ በመስሪያ ቤታቸው በኩል ጥያቄ ቀርቦለታል። በዚህም መሰረት ፓርቲው ግንቦት 25 ቀን 2013 ዓ.ም አዲሶቹን እጩዎች ማሳወቁንም ገልጸዋል። ሰብሳቢዋ ለፍርድ ቤቱ ያስረዱት እውነት መሆኑን የባልደራስ ለእውነተኛ ፓርቲ አመራር አባልና ጠበቃ አቶ ሄኖክ አክሊሉ አረጋግጠዋል። ባልደራስ እጩዎቹን ለማስመዝገብ እንዲችል በተተኪነት የሚያቀርባቸውን እጩዎች ፎቶግራፍ እንዲያቀርብ ቦርዱ መጠየቁን አቶ ሄኖክ አክለዋል። በጥያቄው መሰረት የተተኪ እጩዎችን ፎቶግራፎች ለቦርዱ መስጠታቸውን ጠቁመው ማረጋገጥ የምንችለው የእጩዎቻችንን ሰርተፍኬት ስንቀበል ነው ብለው ነበር። የእጩዎች ሰርተፍኬት የመስጠት ሂደት በ30 ደቂቃ ውስጥ ማከናወን የሚቻል ቢሆንም ቦርዱ ግን ይህን ማድረግ እንዳልቻለ አቶ ሄኖክ በወቅቱ ለፍርድ ቤቱ ቅሬታቸውን ገልጸው ነበር። በፍርድ ቤቱ የእጩዎች ሰርተፍኬት ለመስጠት ምን ያህል ጊዜ ሊወስድ እንደሚችል የተጠየቁት ወይዘሪት ብርቱካን በማግስቱ አርብ ግንቦት 27 ቀን 2013 ዓ.ም ለእጩዎች እንደሚሰጥ ገልጸው የነበረ ሲሆን በቃላቸው መሰረት ለእጩዎቹ ሰርተፍኬት መሰጠቱን በወቅቱ መዘገባችን ይታወሳል። ወይዘሪት ብርቱካን ለፍርድ ቤቱ ጨምረው እንዳስረዱት ሰበር ሰሚ ችሎት በእጩነት እንዲመዘገቡ ውሳኔ ላስተላለፈላቸው በእስር ላይ በሚገኙት የባልደራስ አመራሮች ምትክ በእጩነት አስመዝግቧቸው ለነበሩት እጩዎች ቦርዱ 1.3 ሚሊዮን ያህል የድምፅ መስጫ ወረቀቶችን አሳትሞ ጨርሷል። ብሔራዊ ምርጫ ቦርድ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ከሁለት ሳምንት በፊት ቦርዱ እና አቶ እስክንድር ነጋ ሶስት ተከሳሾችን እንዲመዘግብ ሰጥቶ የነበረውን ውሳኔ ባለመፈጸም አንድ ጊዜ ለፓርቲው ሌላ ጊዜ ደግሞ ለራሱ ለችሎቱ ውሳኔውን ለመፈጸም ስለሚያዳግተኝ ቀርቤ እንዳስረዳ ይፈቀድልኝ በማለት ሲያንገራግር ቆይቶ ውሳኔውን ለምን እንደማይፈጽም ቀርቦ እንዲያስረዳ ትዕዛዝ ሲደርሰው ሰብሳቢዋ ፍርድ ቤት ቀርበው የፍርድ ቤቱን ትዕዛዝ እያስፈጸሙ መሆኑን አስረድተዋል። በእስር ላይ ያሉ የባልደራስ አመራሮች ለምርጫ በእጩነት መቅረብ እንደሚችሉ ቦርዱ የታተሙ የድምፅ መስጫ ወረቀቶችን በማቃጠል በሌላ እንዲተኩ የማድረግ ሂደት መጀመሩን አክለዋል። የድምፅ መስጫ ወረቀቶችን የሚያትመው ኩባንያ በሶስትና በአራት ቀናት ውስጥ እንደሚያጠናቅቅ ማስታወቁን ጠቁመው አጠቃላይ ሂደቱ ቦርዱን 3.5 ሚሊዮን ብር ተጨማሪ እንደሚያስወጣውም ለፍርድ ቤቱ ገልጸዋል።
የግራ ቀኙን ክርክር የሰማ የፌደራል ከፍተኛ ፍርድ ቤት ለእጩ ተወዳዳሪዎች ሰርተፍኬት መስጠት አለመስጠቱን ለመጠባበቅ ለዛሬ ሰኞ ግንቦት 30 ቀን 2013 ዓ.ም ቀጠሮ ሰጥቷል። የዚህን ችሎት ውጤት እንደደረሰን የምናሳውቃችሁ መሆኑን እየገለጽን ወደ መጨረሻው ርዕሰ ጉዳያችን ተሻገር። ትውልደ ኢትዮጵያዊቷ የዓለም ሪከርድ ሰበረች። ትውልደ ኢትዮጵያዊቷ በዜግነት ሆላንዳዊት አትሌት ሲፈን ሐሰን በ10 ሺህ ሜትር ርቀት አዲስ የዓለም ክብረ ወሰን አስመዝግባለች። አትሌቷ የገባችበት ሰዓት 29 ደቂቃ ከ6 ሰከንድ ከ82 ማይክሮ ሰከንድ ሲሆን አልማዝ አያና በሪዮ ኦሎምፒክ የገባችበትን ክብረ ወሰን ከአምስት ዓመታት በኋላ ሰብራለች። አትሌት ሲፈን ዛሬ ሄንግሎ ላይ ያስመዘገበችው አዲስ ክብረ ወሰን እንደ አውሮፓውያን አቆጣጠር በ2016 በኢትዮጵያዊቷ አልማዝ አያና ተይዞ የነበረውን ርቀት እንድታሻሽል አስችሏታል። አትሌት አልማዝ 10000 ሜትር ውድድሩን 29 ደቂቃ 17 ሰከንድ 45 ማይክሮ ሰከንድ በመግባት ማሸነፏ ይታወሳል። አትሌት ሲፈን ሐሰን እንደ አውሮፓውያን አቆጣጠር 2019 በተካሄደው የዶሃው የዓለም አትሌቲክስ ሻምፒዮና በ1500 እና በ10000 ሜትሮች የወርቅ ሜዳሊያዎች በማሸነፍ ብቸኛው አትሌት መሆን ችላ ነበር። ሲፈን ሐሰን ጃፓን እንደምታስተናግደው በሚጠበቀው የቶኪዮ ኦሎምፒክ ውድድርም በ5 እና 10000 ውድድሮች ተጠባቂ ከሚባል